አብሮነትን በተመለከተ ከመጽሐፍ ቅዱስ ጋር ሳያይዘው አብሮነታችን እየጠፋ ነው። አሁን አይደለምኛ የመኪና ታርጋችን እኮ ዘረኛ ሆኖ ኦሮ አማ የተባለ መኪናው ራሱ ዘረኛ ሆኗል። ገዳ ባንክ፣ አማራ ባንክ እያለን ባንኮቹንም ዘረኞች እያደረግን ነው። ተመስገን። በመጽሐፍ ቅዱስ ላይ ሁለት የተዘጋ በር አለ። ማቴዎስ 7 ላይ አንኳኩ ይከፈትላችኋል አለ፣ ግን ተዘግቷል በሩ። ራእይ ላይ ደግሞ እነሆ በደጅ ቆሜ አንኳኳለሁ ይላል። እዚህ ጋር ማቴዎስ 7 ላይ አንኳኩ ይከፈትላችኋል ማለት የኢትዮጵያዊነትን አንድነት ይዛችሁ አንኳኩ፣ የቀደመውን ማንነታችሁን እመልስላችኋለሁ፣ ከፍትላችኋለሁ፣ ዘረኝነቱን ትታችሁ ሰላሙን ይዛችሁ አንኳኩ፣ እኔም ስልጣኔን እድገትን እከፍትላችኋለሁ ይላል። ግን አንኳክተን አላስከፈትንም። ራእይ ላይ ደግሞ እነሆ በደጅ ቆሜ አንኳኳለሁ አለ። ያንኳኳል። ሰላምን ይዤ መጥቻለሁ፣ ያንኳኳል። በረከት ይዤ መጥቻለሁ፣ እድገትን ይዤ መጥቻለሁ፣ ጤናን ይዤ መጥቻለሁ ይላል። ያንኳኳል፣ ግን የሚከፍትለት የለም፣ በሩ ተዘግቷል። በአንድ ወቅት አንድ ታላቅ አባት ነጋድራስ ተሰማ ሼት የሚባሉ ነበሩና ቤት እያከራዩ በቀላል ዋጋ ይኖራሉ። እና አንድ ቀን ገንዘብ ሊቀበሉ ሄዱ ነጋድራስ ተሰማ ሼቴ። ዝናቡ ይዘንባል፣ እማማ ማሚቴ ውስጥ ናቸው። እሳቸው ግን በሩን ያንኳኳሉ። እማማ ማሚቴ መጥተው መክፈት አልቻሉ። ዝናቡ ነጋድራስ ተሰማ ሼቴ ላይ አባራ፣ ግን ማንኳኳታቸውን አሁንም ቀጠሉ። በመጨረሻ እማማ ማሚቴ ማነው አሉ። ነጋድራስም እንዲህ አሉ፣ እኔ ነኝ ነጋድራስ ተሰማ ሼቴ፣ በደጅ ቆም ያለው በገዛ ቤቴ አሉ። ኢትዮጵያዊነትን በር ላይ አቁመናል፣ አላስገባነውም፣ ዘረኝነት ውስጣችን ስለገባ፣ መለያየትን ውስጣችን ስለገባ አንድነትን ደጅ ላይ አቁመነዋል፣ አብሮነትን ደጅ ላይ አቁመነዋል። በ1777 በአጼ ተክለ ጊዮርጊስ ዘመን ዘመነ መሳፍንት ገባ። እስካሁን ከኢትዮጵያ ሊወጣ አልቻለም ይህ ዘረኝነት። ስለዚህ ለጠቢብ ሰው አንዲት ቃል ትበቀዋለች፣ እባካችሁ ከዘረኝነት እንውጣ። መንግስትን ግን አንዳንዴ ሳስበው መንግስት የእሳት አደጋ መስሪያ ቤት ይመስለኛል። እሳት አደጋ እሳት ሲያያዝ ብቻ ነው የሚመጣው እንጂ ብትደውሉለት እሳት ካልተቀጣጠለ አይመጣም። ከዛ ያውም መንገድ ትራፊክ ከሌለ የሚያስፈልጉት ውሃዎች መሳሪያ ከተሟሉለት ይመጣና ወይ ቤቱ ከወደመ ሰው ካለቀ በኋላ መጥቶ እሳት አደጋው ያጠፋል። መንግስትም እዚህ ጋር መፈናቀል መጣ ሲባል ይሮጣል፣ እዚህ ጋር የሆነ ነገር ተፈጠረ ሲባል ይሮጣል። የእኛ መንግስት እሳት አደጋ መስሪያ ቤት እንዲሆን ሳይሆን እንባ ጠባቂ ተቋም እንዲሆን ነው የምንፈልገው። ስለዚህ የትላንትና ማንነታችን እና አጼ ካሌብ በአምስተኛው መቶ ክፍለ ዘመን ሄደው የናግራት እሪታ ያስታገሱ እና አጼ ዳዊት መስቀሉን ካልሰጠኝ አባይን ገድባለሁ ያሉ። በነገራችን ላይ አባይን የደፈረ መለስ ዜናዊንም ኃይለ ሥላሴ አይደሉም፣ አጼ ዳዊት የአጼ ዘርዓ ያዕቆብ አባት ናቸው። የማንን ታሪክ ነው ማንም የሚወስደው? ለመጀመሪያ ጊዜ ስልጣኑን የለቀቀ ኃይለማርያም ደሳለኝ ተባለ። የት ነበረ አጼ ካሌብ ስልጣናቸውን ለቀው አባ ጴንጤሊዮን ገዳም ሲገቡ? አጼ ሱስንዮስ ስልጣናቸውን ትተው ለአጼ ለልጃቸው ለአጼ ፋሲል ሰጥተው ሲመንኑ የት ነበሩ? እርስ በርስ ነጮች እኛን ታሪክ ይወስዱብናል፣ እኛ እንደገና ደግሞ የራሳችንን ታሪክ በራሳችን እየተሻማን ነው። ቅዱስ ጴጥሮስ እንዲህ አለ፣ ያለፈው ዘመን ይበቃናል አለ። ስለዚህ ያለፈው የዘረኝነት፣ ያለፈው የመፈናቀል፣ ያለፈው የተንኮል ዘመን ይበቃናል። ፖለቲከኞቻችን ዘርን እያረማዳችሁ ኢትዮጵያዊነት የምትሰብኩ ይብቃ። ኢትዮጵያ ትቅደም። አመሰግናለሁ።